The voice of America. የህዝባዊ ወያነ ሐርነት ትግራይ ከፍተኛ ያመራር አባላት የነበሩትን ሲዩም መስፍንና አባይ ጻዬን ጨምሮ አራት ሰዎች ተገድለዋል ሲሉ የኢትዮጵያ የመከላከያ ሚኒስቴር የኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ማምሻውን ለአሜሪካ ድምጽ ገልጸዋል። የሀገሪቱ የውጭ ጉዳይ ሚኒስቴር የነበሩት አቶ ሲዩም መስፍን ውጊያውን መምራታቸውን ሰራዊቱ ከቦታ ቦታ እንዳይንቀሳቀስ ማዘዛቸውን በመጨረሻም በሰራዊቱ ላይ ውጊያ እንዲከፈት ማዘዛቸውን ጀነራሉ ተናግረዋል። ከተጣባቂዎቻቸውና ከወታደራዊ ጥበቃ አዛዦች ጋር ተደመሰሱ ከተባለው ውስጥ የህወሐት ከፍተኛ መሪዎች የሆኑት አቶ አስመላሽ ወልደስላሴና ኮሎኔል ኪሮስ ሀጎስ እንደሚገኙበት ተገልጿል። ሌሎች አራት የቀድሞ ወታደራዊ አዛዦችና አንድ ሲቪል መያዛቸውንም ጀነራል ተስፋዬ አያሌው አመልክተዋል። ከጀነራሉ ጋር ያደረግነው ቃለ ምልልስ ቀጥሎ ይቀርባል። የመከላከያ ሰራዊት የኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ማብራሪያ ሊሰጡን ፈቃደኛ ሆነው ስለ አገኘነው እናመሰግናለን። ዛሬ የቀድሞ ከፍተኛ የህወሐት አመራር አባላት መገደላቸውን ይፋ አድርገዋል። እስቲ የዛሬውን ሁኔታ ማብራሪያ ይስጡን። አመሰግናለሁ። ይሁን በኢትዮጵያ ቴሌቪዥን ዜና አገልግሎት እንደሰጠሁት ዛሬ በተከዜ ወንዝ ዳርቻ አካባቢ ተደብቀው የነበሩ ዋሻ አካባቢ ተደብቀው የነበሩ የነዚህ የቡድኑ አመራር አባላት በጥበቃቻቸው በዙሪያ አስቀምጠው እጅ ለመስጠት ሳይሆን ቀጥታ ሰራዊታችንን ሲያዩ ወደ ውጊያ ነው የገቡት። ያላቸው ኃይል እዚህ ግባ የምትዩም አይደለም፣ አለ ኃይል መኖር አብሯቸው የነበሩ ዙሪያ ጥበቃ። ምክንያቱም ትልልቅ አመራሮች ናቸው። ከእነሱ ጋር ሆኖ ለእነሱ ሊዋደቅ ለእነሱ ሊቦት አብሯቸው የነበረ ምስኪን ኢትዮጵያዊ አብሯቸው ነበረ። በከፈተው ውጊያ በተደረገው ጦርነት መልስ አብረው እነሱም ሊደመሰሱ ችለዋል። እንግዲህ ያው ተደመሰሱ ሲባል በሌላው ቋንቋ ያው ተገደሉ ነው እና አስክሬኖቻቸው ለቤተሰቦቻቸው የሚሰጥበት ሁኔታ ይኖራል። በረሃ ነው፣ በጣም አስቸጋሪ ነው። እና አቦይ ስብሐት ከነበሩበት ሰርጥ ኦልሞስት ተመሳሳይ ነው። እንደዛ ከበድ ያለ ባይሆንም ሩቅ ነው። በእግር ነው ሰራዊቱም እየተጓዘ ያለውን ትግራይ ውስጥ ተገቢ ባልሆነ ጦርነት የተሰዋውን በሙሉ መልቀም አንችልም። እዛው አካባቢ የሚገኙ ገበሬዎች ናቸው እየቀበሩት ያሉት። ስለዚህ ብንችል ብናመጣው ደስ ይለናል። ነገር ግን ፎቶ፣ ቪዲዮ በቅርብ ቀን እጃችን ይገባል። ካስፈለገ መስጠት ወይም በሚዲያ ማሳለፍ እንችላለን። ነገሩ በዚህ በሚዲያ ሰው ገደልኩ ብሎ ማሳየቱም ከእኛ ባህል አንጻር ብዙም እርስ በርስ እንትን ነው፣ ብዙም ተቀባይነት የለውም። ያው እነሱ በእልክና ይሄ አልሸነፍም ባይነት ራሳቸውንም እየጎዱ ነው፣ ቤተሰቦቻቸውንም እየጎዱ ነው። ኢቭን ምንም በማያውቀው ከነሱ ጋር የተሰለፈው ወጣትም እየጎዱ ነው ያሉት እና አስክሬኑ እዛው ነው ያለው። ከፈለጉ ቤተሰብ እንሄዳለን ካሉ እዛው ከመቀሌ ጀምሮ ወይም እዛ እስከ ሞላ ተንቢን ያለው ሰራዊት ስላለ ከእነሱ ኢንፎርሜሽን ማግኘት ይችላሉ፣ አስክሬኑን መውሰድ ይችላሉ ቤተሰቦቻቸው። እነ አቶ ስዩም መስፍን መቼ ነው የተገደሉት? ዛሬ። እንግዲህ ባለፈውም በሰጡት መግለጫ አሁንም ሲጠቅሱ ለሰው ልጆች አስቸጋሪ የሆነ ሰርጥ ብለውታል እና ምን አይነት ቦታዎች ናቸው እነዚህ ቦታዎች? እነዚህ ቦታዎች ሲሆን በአካል ብታዩ ካልሆነ ትግራይን ካወቅሽ ተንቤን አብዛኛው በትግል ወቅት ትግል ሲካሄድበት የነበረ መሬቱ ለወታደራዊ መሬት የተመቸ ነው። ቆላማ ነው፣ ሀሩር ነው። እንደገና ደግሞ ወጣ ገባ ነው። አንዱ ተራራ ወጥተሽ እንደገና ወርደሽ ሌላ ተራራ ትወጫለሽ። እንደዛ አይነት ነው። በተለይ ከዚህ ከአዴት ጀምረሽ ታች ወደ ተከዜ፣ ከተከዜ እስከ ደደቤት ድረስ በጣም አስቸጋሪ መሬት እና በርካታ ዋሾች፣ ገደላ ገደል እና ገዳማት ይህን ገዳማት ጭምር በገመድ በተለያየ መውጫ ካልሆነ በስተቀር በቀላሉ የምትወጫቸው ወይም የምትወርጃቸው ቦታዎች አሉ። አስቸጋሪዎች ናቸው እና አስቸጋሪ ቦታዎች ለማለት ፈልጋለሁ። እንግዲህ ባለፈውም ሳምንት አቶ ሴኩ ቱሬን ጨምሮ ከፍተኛ የቀድሞ የህወሐት ታጋዮች መገደላቸው ተገልጿል። ዛሬም እንዲሁ ከፍተኛ የሆኑ በህወሐት የትጥቅ ትግልም ወቅት ሆነ በአመራር ወቅት የሚታወቁ ሰዎች ናቸው የተገደሉት እና ምናልባት በቁጥጥር ስር አውሎ ለህግ የማቅረብ መንገድ አልነበረም? ነበረ። እኛም ፍላጎታችን እሱ ነበረ። ግን እንደምታውቂው ፍላጎት የላቸውም። ጭራሽ ይዋጋሉ፣ ይተኩሳሉ ወደ ሰራዊት። ስለዚህ ሲተኩስብሽ ያለውን ጥበቃ ደግሞ ተጠቅሞ ውጊያ ከከፈተብሽ
ሰራዊቱ ደግሞ ራስን የመከላከል ይሄ በዩናይትድ ኔሽንም ራስን የመከላከል መብት አለ ስለተጠቅመው እርምጃ ወስዷል ሰራዊቱ ራስን በመከላከል በውጊያ ውስጥ ማለት ነው። ከዛ ውጪ እኛ ፍላጎታችን ልክ እንደናባይ ወልዱ እንደሌሎች እንደነ ዶክተር አብርሃም ተከስተ እጅ ቢሰጡ በሰላም ዩሃይላቸው ከተበተበ በኋላ እነሱ ተደብቀው እጅ ቢሰጡ ጥሩ ነው። ግን አንዳንዶቹ እነዚህ ትግል ውስጥ የነበሩት ክላሽ አንስተው ነው የሚታኮሱት። ስለዚህ ክላሽ አንስተው የሚተኩሱብሽ ካለ ከጥበቃ ጋሩ ነው የሚተኩስ ካለ የግድ ነገሩን ለመቆጣጠር ስትይ የሚደረጉ ተኩሶች የተኩስ ልውውጥ ወቅትም ራሱን ካልደበቀ ራሱን ካልሸሸገ የዛን ጊዜም ይመታል በተባራሪ እና እኛ ፍላጎታችን እንደውም ሽምግልና ልከንባቸዋል። በተቻለ መጠን እጅ ስጡ፣ ይቅር ደም መፋሰስ ይቅር እጅ ስጡ እና ጉዳያችሁ በህግ አግባብ ይታይ አልናቸው። ይሄን ባለመቀበል ነው ወደ ጫካም ከዛ በኋላም ጫካ ገብተውም ወደ ተኩስ የገቡት እጅ እንደመስጠት። በቁጥጥር ስር መዋላቸው የሚገለጸው በርከት ያሉ የህወሐት የቀድሞ አመራሮችና ወታደራዊ መኮንኖች ናቸው እና በአስቸኳይ ወይም በፍጥነት የፍርድ ሂደታቸውን ለማስቻል የሚደረግበት ሁኔታ አለ? ምክንያቱም በብሔራዊ ቴሌቪዥን ጣቢያዎች ይሄን ያህል በቁጥጥር ስር ዋሉ ሲባል እንጂ የፍርድ ሂደታቸው ሲጀመር የተሰማ ነገር የለምና። እንግዲህ እኛ በቁጥጥር ስር መዋልና ለፌዴራል ፖሊስ ማስረከብ ነው። ፌዴራል ፖሊስ ነው መቼ ወደ ህግ ይቀርባሉ፣ መቼ ምርመራ ያልቃል፣ መቼ አቃቤ ህግ ምስክሮች ይሰማሉ የሚለው። እኛ ወታደሮች ነን፣ እንደ ወታደር የመቆጣጠር የመያዝ ነው። ከዛ ውጪ ከህግ ጋር በተያያዘ ፍርድ ከማቅረብ ጋር በተያያዘ ፌዴራል ፖሊሶች የምጠይቃቸው ጽሆን ተጨማሪ እንደው ሲገልጹልን ተኩስ ከፍተዋል ብለዋል እና ውጊያ ካለ በአሁን ሰዓት በትግራይ ክልል የት አካባቢ ነው አክቲቭ የሆነ ወይም እየተካሄደ ያለ ውጊያ ያለበት ቦታ? ውጊያ የለም፣ ተኩስ ግን አለ። ተኩስና ውጊያ ይለያያል። ውጊያ በማስኬል በመድፍ በመትረየስ በታንክ የምትዋጊው ነው፣ በርካታ ኃይል ኖሮ። እነዚህ በጫካ ውስጥ በበረሃ ወይም ቢሮችን ይሆናል ብለው ባሰቡት የትጥቅ ትግል ለመጀመር እዛ የአስገባ አስቀድሞ ከእነሱ ጋር ይዘው ሲሄዱ ልዩ ጥበቃ ወይም የልዩ የራሳቸው የግል ጥበቃዎች ናቸው። የግል ጥበቃዎች ተኩስ ይከፍታሉ፣ ወገን ትሄድባቸው፣ ያ አጠፋ ሲመለስ እዛ አካባቢ ያለው ሰው ይጎዳል። ምክንያቱም እኛ አጠፋ ስንመልስ ለአንድ ክላሽ ነው ሁለት ክላሽ ነው በሚል አይደለም። እኛ የተለያዩ መሳሪያዎችንም እንጠቀማለን፣ ቢያንስ ከእሱ ጋር ተመጣጣኝ የሆነ የዛን ጊዜ የዛ አካባቢ ድንጋዩም ሌላውም ተፈለጣጥሮ ሰው ሊጎዳ ይችላል። ግን በሰላም ያለምንም ተኩስ እጅ ከሰጠ ነጭ ጨርቅ ካነሳ ግን የእኛ ሰራዊት ወደውኑ የሚማርከው። የሚታኮስ ካለ ደግሞ እዛ አካባቢ ቦታው አስቸጋሪ ነው፣ ምን ያህል ኃይል ይኖራል፣ ምን ያህል ኃይል ነው ዙሪያ ጥበቃ ያለ የሚል ስለማናውቀው በተኩስ ልውውጥ ግን በመሀል ላይ ሰው ይጎዳል። እንደዛ አርገሽ ብታስቢው ነው የሚሻለው እንጂ ይሄ ደግሞ እዛ እዚህ ብለሽ ብታስቢው አይደለም። በትግራይ ውስጥ እነሱ በተደበቁበት ሁሉ የተኩስ ልውውጦች ይኖራሉ፣ ውጊያ ግን የለም። ውጊያ የሚባል ቆሟል ከመቀሌ ድምሰሳ በኋላ። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋደር ጀነራል ተስፋዬ አያሌው የዛሬውን ሁኔታ በተመለከተ ለሰጡ ማብራሪያ እናመሰግናለን። ግን ደግሞ ሰፋ ያለ ጊዜ ወስደን በሌላ ማብራሪያ እንደምናገኘው ተስፋ እናደርጋለን። አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።